በአንድ ወቅት በቻንጋን ከተማ አቅራቢያ ሚኖረው ዳን የተባለ ጭራቆች መሪ ነበር። ምንም እንኳን ምሁሩ ፊት ቢኖረውም አስማተኛ ኃይሉን ለመጠበቅ ደናግላሎቹን ይጠቀም ነበር። የፀሐይ ግርዶች በተከሰተ ቁጥር በቻንጋን ከተማ ያሉ ህጻናትን ለማፈን የተራራ ጭራቆችን ይልክ ነበር። ትንሹ መነኩሴ ሊየር ከተጠቂዎቹ አንዱ ነው። ገና ህጻን እያለም ወላጆቹ በተራራዎች ላይ ጉዞ ሲያደርጉ ይዘውት ሄዱ። ነገር ግን በቦታው በተራራ ጭራቅ ጥቃት ደርሶባቸዋል። ከጭራቁ ለማምለጥ ሲሉም እናቱ ከልጇ ጋር ከተራራው ላይ ዘለለች። በኋላም መነኩሴው ፏ ከወንዙ የተረፈውን ሎየርን አገኘው። ወደ ቻንጋን ከተማ ይዞ በመመለስም በጥንቃቄ አሳደገው። ሊየር ከልጅነቱ ጀምሮ የዝንጀሮን ንጉስ አፈ ታሪክ መስማት ይወድ ነበር። ልክ እንደ ዝንጀሮ ንጉስም ሁሉንም ጭራቆች ለማሸነፍና ሁልጊዜ አስማታዊ ኃይል ለማግኘት ይጓጓ ነበር። ጌታው ግን ጥሩ መነኩሴ እንዲሆን ብቻ ነበር የሚፈልገው። በዚህ ቀን የተራራ ጭራቆች ደናግሎችን እንደገና ለማፈን ወደ ቻንጋን ከተማ መጡ። ምንም እንኳን ነዋሪዎቹ በእነሱ ላይ ጦር ሰራዊት ቢያደራጁም ከጭራቆቹ ጋር ምንም የሚወዳደሩ አልነበሩም። ፋ በግርግሩ መሃል ሊየርን ሲያገኝ አንዲት ትንሽ ልጅ ከነጭራቁ መዳፍ እንዳዳናትም አወቀ። በፍጥነትም በአካባቢው በሚገኝ የድንጋይ ሐውልት ስር ቢደበቁም ነገር ግን ብዙም ሳይቆይ ሊገኙ ችለዋል። በወሳኙ ጊዜ ላይም ፋ ወዲያውኑ የድንጋዩን ሐውልት ገልብጦ ሊየር በመጀመሪያ ጊዜ ከትንሿ ልጃገረድ ጋር እንዲሎት ተደረገ። ሊየር እስከ መጨረሻው ቢሮጥም ከገደል ላይ እስኪወቅ ድረስ እሱ ሲያሳዱት የነበሩ ጭራቆች ማምለጥ አልቻለም ነበር። በማግስቱ ጠዋት በመምህር ግራንድ ሆግ መመሪያ መሰረት ሊየር ለምግብ የሚሆን ፍራፍሬ ለመውሰድ በአካባቢው ወዳለው ተራራ ወጣ። ሆኖም አንድ የተራራ ጭራቅ ፍራፍሬዎችን እየሰበሰበ ሳለ ከቁጥቋጦ ውስጥ ዘሎ ወጣ። ሊየርን ፈርቶ በዛፉ ላይ ወዳለ ጠባብ ጉድጓድ ውስጥ በፍጥነት ወጣ። ጉድጓዱ ውስጥም ጨለማ ነበር። ሊየርን በዋሻ ውስጥ በጥንቃቄ መራመድ ጀመረ። ከዚያም በሰንሰለት የታሰረ አንድ ትልቅ የበረዶ ግግር አገኘና በፍርሃት በእጁ ነካው። ነገር ግን ትንሹ ንክኪ ወዲያውኑ የበረዶ ግግር እንዲሰበር አደረገው እና ግዙፉ የበረዶ ግግር ጉድጓዱን አፈነዳው። ከውጭ ሆኖ ለረጅም ጊዜ ሲጠብቁ የቆዩት በርካታ የተራራ ጭራቆችም ወደ ጉድጓዱ ውስጥ ለመግባት እድሉን ተጠቀሙበት። ሊየርን በፍጥነት ሰንሰለት ያዘ። ጭራቁ ወደ እሱ እየተወረወረ እየመጣ ሳለም አንድ ትልቅ ድንጋይ በድንገት ከመሬት በታች ወጣ እና አንድ ዝንጀሮ ከፍርስራሽ ውስጥ ወጣች። ይህች ዝንጀሮ ተራ ዝንጀሮ አልነበረችም። ይልቁንም በታላቁ ቡድሃ ሰማያዊ ቤተ መንግስት ውስጥ ከፍተኛ ውድመት በማድረሱ በቫይኪንግ ተራራ ውስጥ ታስሮ የነበረው የዝንጀሮ ንጉስ ነበር። ሆኖም እነዚያ ጭራቆች ማን እንደሆነ አያውቅም ነበር እና በጭፍን ወደፊት መሮጥ ጀመሩ። ምንም እንኳን በሰንሰለት ቢታሰርም ጣው ንጉስ ያለ ምንም መቸገር ጭራቆቹ መደብደብ ጀመረ። ከዚያም በሰንሰለቱ ላይ የተንጠለጠሉት ሁለት ልጆች ዞረ። ለራሱ ስጋት አለመሆናቸውን ካረጋገጠ በኋላ ዞሮ ሄደ። ሊየር ወዲያውኑ በችኮላ ተከተለው። የዝንጀሮ ንጉስ በመጨረሻ ነጻነቱን እንዳገኘ ስላሰበ ለ500 ዓመታት ከታሰረበት ቦታ ወዲያውኑ ለመጥፋት ተዘጋጅቷል። ነገር ግን ልክ እንደ አየር እንደበረረ ተመልሶ በከፍተኛ ሁኔታ ወደ መሬት ወደቀ። ምንም እንኳን የበረዶ ግግር ከተነሳ በኋላ በነጻነት መንቀሳቀስ ቢችልም ግን በእጅ ላይ ያለው ሰንሰለት አሁንም አስማታዊ ኃይሉ እንዳይጠቀም አድርጎታል። የዝንጀሮ ንጉስ በጎን በኩል ላለው የቡድሃ ሐውልት በቁጣ ሲያማርር፣ በድንጋይ ጀርባ ተደብቆ የነበረው ሊየር እውነተኛ ማንነቱን ተረዳ። በመጨረሻም ሊየር የሚወደውን ጀግና ሲመለከት የበለጠ ተናጋሪ ሆነ። በሰማያዊ ቤተ መንግስት ውስጥ ስላለው ውድመት በጥልቀት መጠየቅ ቀጠለ። የዝንጀሮ ንጉስ በሊየር ጥያቄዎች በጣም የተሰላቸ ሾልኮ ለመሄድ ፈለገ። ነገር ግን እሱ ሁልጊዜ በሄደበት ሁሉ ከስሩ ያገኘዋል። በመውጫቸው ላይ የተራራው ጌታ ተገለጠ እና ማስቆማቸው የመጣውም የዝንጀሮን ንጉስ በታላቁ ቡድሃ ትእዛዝ መሰረት ለመጠበቅ ነበር። ስለዚህም ያለ ፍቃዱ እንዲሄድ በጭራሽ አልተፈቀደለትም። የዝንጀሮ ንጉስ አስማታዊ ኃይሉን መጠቀም እንደማይችል ያውቃል። ነገር ግን እሱን ከመጋፈጥ በቀር ሌላ ምርጫ አልነበረውም። ምክንያቱም የተራራው ጌታ እሱን እያሳደደው ነው። ብዙም ሳይቆይ ወደ ገደል አፋፍ ጥግ ላይ ደረሱ። የዝንጀሮ ንጉስ ከገደል ላይ ሊወድቅ መሆኑን ሲመለከት ሊየር በፍጥነት ቅርጫቱን በጀርባው ላይ አስቀመጠ። በተራራው ጌታ ጀርባ ላይ በመውጣት በጀርባው ላይ ያለውን ድግምት ለመቅደድ ይሞክራል። ከዚያም የዝንጀሮ ንጉስ ዞር ብሎ ከገደል ላይ ጣለው። ልክ ሊሄድ ሲል የተራራው ጌታ በአየር ላይ የተሰቀለውን ሰንሰለት ይይዛል። በዚህ ሁኔታ ተጠላልፈው ያለም ሊየር ከጀርባው ላይ የነበረውን ጥንቆላ ቀደደው። ከዚያ በኋላ ግን ከፍርስራሽ ጠጠር ጋር ውሃ ውስጥ ወደቀ። እንደገና ከእንቅልፉ ሲነቃ በባህር ዳርቻው ላይ ራሱን መልሶ አገኘው። ያዳነው የዝንጀሮ ንጉስ መሆኑን ስላወቀ ሊየር በጣም ተደስቶ ነበር። ከዚያም ጭራቆቹ ለምን እንደሚያሳድዷቸው ነገረው። በእጁ አንጓ ላይ ባለው ሰንሰለት ቢጨነቅም በሊየር አይምሮ ውስጥ ያለውን መልካም ገጽታ ለመጠበቅ ምንም እንዳልተከሰተ ለማስመሰል ሞከረ። ሊየር እየዞረ ያለ በአቅራቢያው ባለ የፈራረሰ ቤተ መቅደስ ፒክሲ የተባለ ሰው አገኘ። ፒክሲ በገነት ውስጥ የጦርነት አምላክ ነበር። የዝንጀሮ ንጉስ በሰማይ ቤተ መንግስት ውስጥ ችግር በፈጠረበት ወቅት ፒክስ በዝንጀሮ ተደብድቦ እንደገና ወደ አሳማ ጋኔልነት ተለወጠ። በቦታው የተገኘ የተጠበሰ አሳ ለመስረቅም ነበር። ነገር ግን ሊየር አገኘው። ስለዚህም ቡዳ መስሎ መቅረብ ነበረበት። ግን የእሱን እውነተኛ ገጽታ ለማሳየት ብዙም ጊዜ አይፈጅም። በጎኑ በኩል ያለው ዝንጀሮ የዝንጀሮ ንጉስ መሆኑን ሲሰማ በጭራሽ አላመነም ነበር። ይባስ ብሎም እሱን ለመፈታተን ሞከረ። በውጤቱም ከዝንጀሮ ንጉስ በመጣ በአንድ ምት ብቻ ፔክሲ በዚያን ጊዜ ተደብድቦ ወደ ምድር እንዴት እንደወደቀ አስታወሰ።
ليرم يتورنت أملاك كماستر غرود هوجن نسهاي لندالو بشوكشوك ثمن نجار جمرة. يهندن كسماء بهالا بيكسي وردت سلطة سماء يزن جارون نجوس لمياس ودايلا أنسان نتك أيرة. بمش أراش هاجن وردن مثلنا تلوت أم. أن يزن جارون نجوس لمك أو مكرة. نجار جن بيكسي كزن جارون نجوس كارسي جناي فراتم مساجر جمرة. بمش جمرة ولا نفسات نتلوت أم. بهالام النسول لما طلب مي مكربت كذي راسون أن دليرة درجولوت أو. نجار جن كزيا بهالا ونثن يوم ملك لمسايت بزوج زال فجربت منبر. بدن كثيج أمره صونته ليرم بقتة ولا قدلش أفن ديوت أقفافهم كازيان بهايك أست إمينورو نج زندوتا فجواتم زندون ليرل لمواد فلقة نكاقن يزنجارو نقص بجيزيو لاسك أمو تشالة زندون بدن بسي ملكتاتشو بغن نتزاز مسارت سيدا بقاتشو ينبروت إن نرسو موناتشو نوكا كازيان مودا هايكو تملسة يزنجارو نقص سلا ليار دان النتزن دميج أنك تنعددة نقر جندس ويهونو ليار من المندامي فراسي ملكات قد أوك أسبك أسيات أفاهيدا كازيام يزنجارو نقوز هيكسينا دراغانو عند لايهونو ليارو دابيتو سيمالاس عمروت متو بيلا بكلم تينشوال للمغنيت بمعصابم دان خلطي تهاراج راقوشن وداسو عمسال بمك أير بانقروش معرفيوست انديك اوكيا درقوات شوال بيكسي ورشن تبيل لميد فلقة سلازي وداو معرفيون كتملكتا بوالا ببوتو بمكوم بمتأبك يزيه لالأفام نبار تبيتو ستين براتشون سيد جراغ جلا بمالت ودوس قبا متسراجا بيتو مغنية بالا مچالو ليلوش جراغوش بوست مدبك أچون سايق بوها ما تراك اميوس متسرادات جمرة ببيكسي تبسال جو بيهونم ولاتو جراغوش بموتات لما رفو دكفلو مراتشو يزي تاج جراغ تن كولينيا عينوش تنشوال جندت فراننا نتالك سادرقات مج أراشا كشانغوليت كان دتتانيا كاررقات بوالا ليارن كلف متانيا تالشالم كازيان بالغالاي تانيتو يزن جارو نغوس بيت سلاحونو هو غوا ترارا برستا مغوية جمرة كازيان ليار ودى بيت كتملسة بوالا يكدوز مزعافتن كاقيتو غالمان ببت أنكرو مسراتو السنم ين كادر رقم أسمى تاوي هايلوچون لطوط آنغوسن ديمالس فابودو هامت ألين ديميش لاقال ين كسما بوهالا يزن جارو نغوس من قاد جمرة ودى ليار زورو من منقر كمن ناقارو بفيتم ليار انقلف انداتن ياوك مشيد لاي بيكسي هلوم سابا ميتان يابت جيزي يمي بلا نقر لما يتو دكوشن أو سرول كاقب باج مقبا ميسار قبت جيزيم لا تاك آيا لون ويند جراق بممتاد آلو يبان دين دال لبيكسي بسيتو جراق ان دايقين فارتون بار سلازي بفتنات هو لون جراق ان التلاوت كان كاتكيت جيزي بوحالا سيتو جراق او نتانيا قد ستوانا سايج بيكسيم افون شافنو لما ملت بمكرم نقر قنو دو حالا قوتة تتشو كازيا موديونو دا سامن نتكايارا سيتو جراق راسوان داتا للش بمعصب بيكسيم كفو نيا ممتاد فلقاج نقر قن تان كولار جوك ارمو بتملكتو يزن جارون قوستا متا ودكاج لك يتناقرو يالوم حيلين يو نفاس بسا مايولي منفاس جمرا بيكس فتم سفر قطري اللي لاتو جراقوش بقر قدو بكل قبتو وده هو لتانيا فوق بفتنات مرو جمرو يزن جارون قوز كان ناسو قار يتتقال لاسير سيتو جراق وده كفلو قبتو أدرون تتك أمتشبات ليار كتن نشوال جغال بك فلوس تربكو نبار خوني تاي تبابا سندمت اي تغنى الزابو يزن جارو نغوز بيكسي كالي لوش لدوش غار لقد ميابو تاو لقون دير كفاك أدابو حالا اسوي تك أروتن جراغوش لما دب دابو السيلة بمج أراشان بنقرا معرفيا وستي قالو تهولو نم جراغوش كما تابو حالا دالي لي جراغوش بدرنو ديانو لاكبات عاسما تايو حيلون بمتاقن بالا مچالو يزن جارو نغوز يك أركا زنگ بمهز النزين جراغوش مفعلمون قدقل بزوم سايق يهولو نم دقاي ماشن نفچالة يتقام باچو زديو جهولو ندال سروي تملكتا دان تنش حالج بمج أراشان باقا لمهز چالة كما هيدو بفيت يزن جارو نغوز ما شماقق جمرة بقت ايوك انت اواتم ليهر تنش حالج ندادنات يزن جارو نغوز تأيك نگر كن يزن جارو نغوز لتن انت مشتو ركات براس متماما نوطوال يزن جارو نغوز ملمنو منم فايدان دليلو سيملكات ليهر يالك اسا تنش حالج بچال لما دانو سنة بمن قل ليك امو يالم يدانن يمسوات النت سنة سرعات ليلة مساتة في مهيدو ولج راقو تنغنية كازيان بدبك كوهاراتشو مكة الجمرة بيلا بكل يزن جارو نغوز ببك آتو مانس مكلات بتقام تنالددة اجلي كان برو سنسل اللي ملاقك يده چالون هولو مكرم نگر قم بتقام بمجنانكو بمجنرشا مودا هايكو ستور قوال يا هايكو قزقازي كالي ارقا يسال لفون يال لفون جيزي استاوساو كازيان بمان نيو مسخوات النت بمكفر لجو تشو لماريا نوسنا بيلا بكل يال مسخوات ودو ميد درق بثوتا ولو تونج راقوش تكتلو درسوال راسون اندا قطو بملاوت لما قساقس بمكرم نگر قم بنازيا ولج راقوش لقن يتلوال كازيان لماملت بمن قلا ايالا بانج اللي تتابقوك ارى لك جراقوشو اللي بالو سيلم جيتاو بننجا بممتاز يجراقوشو انترس بلو الله سباب براو ولتو جراقوشو مبداكم ودو مسواتو اساتو ستردقو فعال يار اللي موطات بموكرم كن السوبة عم تطابقو نبار كازيام لجوشن عاند لي بمياس ودو قرقارو ستردقو كازيام مكالياو بشكر كالي جمرال يمسواتو مبوتا كابلا شو بوهالا يمسوات مار رجا مرجولي كواشاو ستنكبا لوتا دقامي چگر ميفت ريزن جارو نغوس اندهونا بمحسب دان بات عم تنادده كازيام يليارن انغت قنططو يزن جارو نغوس يتندالت اياقاو لكليار ليموتي قربم يزن جارو نغوس كرامنا بحر كغدرسل كراغونونا كبيكسي قربم امتات دان مات قاد جمرو يترارا
ዝንጀሮውን ጭራቆሽ ኳጣ በኋላ ዘንዶ በደመና ውስጥ ተደበቀ። የዝንጀሮ ንጉስ ሊያድነው ሲመጣ የተመለከተው ሊየር ለጌታው በደስታ ነገረው። ፒክሲ ሰውነቱን በማስፋት ባለ 9 ጥርስ መሳሪያ ውብ በሚያስ ወደ ዳን ሮጠ። በውጤቱም በዳን አስማት በድንገትም ወደ ትንሽ አሳማነ በመለወጥ ወደ ሊየር እግር ስር ተንከባሎ ሄደ። አስማታዊ ኃይሎች ከሌሉ በኋላ ከሱ ጋር ከተዋጋ በኋላ እንደማይችለው ተናገረ። ልክ በዝንጀሮዎቹ ንጉስ ላይ ካሾፈ በኋላ ዳን በዝንጀሮዎቹ ንጉስ በተወረወረ ድንጋይ ተመታ። ዳንም በዚህ ነገር በጣም ተናደደ። ከዚያም የዝንጀሮውን ንጉስ መሬት ላይ በመጣል ኃይለኛ አስማቱን ተጠቀመበት። አሁን የዝንጀሮ ንጉስ መሬት ላይ ወድቋል። በደረሰበት ጥቃት ምክንያትም መንቀሳቀስ አልቻለም ነበር። ነገር ግን ልክ ዳን ወደ ልጆቹ እየቀረበ ሲመጣ እንደገና ታግሎ በመነሳት ዳንን መታው። የዝንጀሮ ንጉስም በዳን የተከላከለውን አስማት አንድ በአንድ ካስወገደ በኋላ በመጨረሻ ከገደል ላይ ገፍትሮ ጣለው። በመጨረሻም የዝንጀሮ ንጉስ ስላደከመው በእንጨቱ ላይ ተኛ። በሌላ በኩልም እሱና ሊየር በመጨረሻ እንዳሸነፉ እያሰቡ ያለም የፀሐይ ግርዶሹ በድንገት ተከሰተ እና ሰማዩ ያለ ገደብ ጨለማ ሆነ። ይህ ሲሆንም ዳን ከጥልቁ ተነስቶ እንደገና ከገደል ውስጥ በመውጣት ወደ ጭራቅነት ተለወጠ። ወዲያውኑ ፋ በፍጥነት ልጆችና ሊየር እንዲሸሸጉ በማድረግ ቢሞክርም ነገር ግን ጠባቡ መንገድ በዳን ጥቃት ተሰባብሮ ነበር። መሄጃ አጥተው ሲቀሩም የዝንጀሮ ንጉስ ከገደል በላይ ያለውን ግዙፍ ድንጋይ በመስበር ዳንን ወደ ገደሉ በድጋሚ ለመጣል ሞከረ። ነገር ግን ዳን ብዙም ሳይቆይ ተመልሶ በመምጣት ግዙፍ ሰማያዊ ብርሃን ሞገዶችን ካፉ ማውጣት ጀመረ። የዝንጀሮ ንጉስ ተመትቶ ከገደል ላይ ወደቀ። ይህ በእንዲህ እንዳለ ዳን ግዙፍ ጥፍሮቹን እያውለበለበ የዝንጀሮዎቹ ንጉስ መደብደቡን ቀጠለ። የዝንጀሮ ንጉስን በመታፈኑ መንቀሳቀስ አልቻለም ነበር። በመቀጠልም ሊየር የዝንጀሮዎቹ ንጉስ ለማዳን ይፈልግ ስለነበር ትንሹን ልጁ ለጌታው ሰጣት። ከዚያም አደጋው ምንም ይሁን ምን ወደ ዋሻው ውስጥ መሮጥ ጀመረ። የዝንጀሮ ንጉስም ሲያየው በፍጥነት እንዲሄድበት ጮኸበት። ነገር ግን ሊየር የዝንጀሮ ንጉስ ለመተው ፈቃደኛ አልሆነም ነበር። በመቀጠልም የእንጨት ዱላ አንስቶ ዳን ላይ ወረወረበት። ይህም ምንም ጉዳት ባያስከትልበትም ነገር ግን ዳንን በጣም አናደደው። እሱም የዝንጀሮ ንጉስ ትቶ ሊየርን ሊገለው ደሱ ሮጠ። ሊየር ወዲያውኑ መሸሽ ጀመረ። ነገር ግን ከጭራቁ ጋር በፍጹም የሚወዳደር አቅም ስለሌለው በፍጥነት ጥጉን ይዟል። የዝንጀሮ ንጉስ የዳን ትኩረት ወደ ሊየር ሲዞር ድንጋዩ መግፋት ጀመረ። ሊየር ለመሞት ሲቃረብም የዝንጀሮ ንጉስ እሱን ለማዳን በፍጥነት ሄደ። ነገር ግን በዳን ተመቶ እንደገና ከገደል ላይ ወደቀ። ተፈልጎ ከተገኘ በኋላም ሊየር በፍርስራሽ ድንጋዮች ውስጥ ተቀብሮ ነበር። በጥቃቱ ማስከፊነት ምክንያት ሊየር የሞተ ይመስል ነበር። የዝንጀሮ ንጉስ የሊየርን እጅ በመያዝ ማልቀስ ጀመረ። የሊየርን ተወዳጅ የዝንጀሮ አሻንጉሊትም ወደ እጁ ውስጥ አስገባ። ከዚያም ገዳዩን ለመበቀል በታላቅ ቁጣ ተመለሰ። ታላቁ መንፈስ ሰንሰለቱን ከእጁ እንዲወልቅ አደረገው። ከዚያም ሁሉም አስማታዊ ኃይሎቹ በአንድ ሰከንድ ውስጥ ወደነበሩበት ቦታ ተመለሱ። በድጋሚ እጅግ በጣም ኃይለኛ የሆነው የዝንጀሮ ንጉስ ሆኖ ተመለሰ። ከሊየር ጋር ያሳለፉትን ቀና በማስታወስ ሀዘንና ቁጣን ወደ ብርታት ለመቀየር የኃይል ዋልታውን አስነሳ። ታላቁ ኃይሉ የዳንን የፊት እግሮችን በቀጥታ ቆረጣቸው። ከዚያም የዝንጀሮ ንጉስ ምሰሶውን በማውለብለብ የዳን ህይወት እንዲበቃ አደረገ። ልክ በሊየር ሞት እያዘነ ያለ አንድ የተለመደ ድምጽ በድንገት ከኋላው መጥቶ ወዲያውኑ ከሀዘን አወጣው። ሊየር አልሞተም፣ ነገር ግን በከባድ ጉዳት ከደረሰበት በኋላ ራሱን ስቶ ነበረ። በታሪኩ መጨረሻም ላይ የዝንጀሮ ንጉስ ሊየርና ልጆቹን በሰላም ወደ ቻንጋን ከተማ ከሱመር ሳውንትና ክላውድ ጋር ላካቸው። ያያችሁት ፊልም እንደተመቻችሁ ምንም አልጠራጠርም። እንደዚህ አይነት ቆንጆ ቆንጆ ፊልሞችን ለማግኘት ከስር ካስቀመጥኩላችሁ ከሁለቱ አንዳቸው መርጣችሁ ተጋበዙልኝ። መልካም ቆይታ።